ጤና ይስጥልኝ የሀበሻ ቴክ ካምፕ ቤተሰቦች፣ ዛሬ ደግሞ ጀነራል ፊዚክስ ቻፕተር 3 ፍሉድ ሜካኒክስን ይዤላችሁ መጥቻለሁ። ለቪዲዮ ላይክ፣ ሼር፣ ኮሜንት በማድረግ ለቻናሉም ሰብስክራይብ በማድረግ አዲስ በሚወጡ ኮንቴንቶች አፕ ቱ ዴት እንዲሆኑ እናገራለሁ። ወደ ቻፕተሩ እንግባ። ቻፕተር 3 ፍሉድ ሜካኒክስ ይለናል። ፍሉድ ሜካኒክስ ምንድን ነው የሚለውን ነገር ስናይ ፍሉድ ሜካኒክስ is a branch of physics የፊዚክስ ብራንች ነው concerned with mechanics of fluids። የፍሉድ ምንላቸው ምንድን ናቸው? ጋዝም ሊኩዊድም ፍሉዶች ናቸው በፊዚክስ እና የነዚህ መካኒክስ ምንድነው? እንቅስቃሴ ሞሽን ነው አይደለ? የነዚህ ሞሽን ሲቀመጡ ያላቸውን ነገር ዴንሲቲያቸውን ብዙ ነገራቸውን እዚህ ላይ ፕሬሸራቸውን የምናይበት ነው። የፍሉዶቹ በቃ ሜካኒክስ ምንለው ይሄን ነው ማለት ነው። ኢን ሞሽን ላይ ያሉ ፍሉድ ዳይናሚክስ ይባላሉ። ሬስት ላይ ደግሞ ከሆኑ ፍሉድ ስታቲክስ ተብሎ ሜካኒክሳቸውን እናያለን ማለት ነው። ሞሽን ላይ ሆኑ አትሬስት ሆኑ የፍሉዶቹን ሜካኒክስ እናያለን ማለት ነው። This studies deals with many diversified problems such as surface tension, fluid statics, flow of enclosed bodies, flow of round bodies, solid and otherwise። በቃ ይሄም ስለምን ያጠናል? ዳይቨርሲፋይድ የሆነ ኮንቴንት ነው ያለው። ሰርፌስ ስለ ሊኩዊድ ሰርፌስ ቴንሽን፣ ስለ ጋዝም ዴንሲቲያቸውን፣ ፍሎዋቸውን፣ ኢንክሎዝድ ቦዲዎች ላይ ካሉ በእቃ ከተቀመጡ ሶሊድ ከሆኑ ብዙ ነገራቸው እናያለን ማለት ነው። the application of fluid mechanics can be enormous። ብዙ አፕሊኬሽን አለው። ብሪዚንግ፣ ብለድ ፍሎ፣ ስዊሚንግ፣ ፓምፕስ መተንፈስ፣ ብለድ ፍሎች፣ ፓምፖች፣ ተርባይኖች፣ አየር ፕሌኖች፣ ፓይፕስ፣ ኳሳችን በፕሬሸር ነው በፍሉድ ሜካኒክስ ነው። በጣም ብዙ ነገሮች በዚህ ገቨርን አድርገው አፕሊኬሽን ይኖሩታል። in physics a fluid is a substance that is continually ኮንስታንትሊ ዲፎርም የሚያደርግ ውሃ ቮሊዩም የለውም፣ ሼፕ የለውም። ለዛ ነው ፍሉድ ምንለው። ጋዝ ኮንቲኒየስሊ ዲፎርም ያደርጋል። ለዛ ነው ፍሉድ ምንለው። እዚህ ዲፎርም የሚያደርጉ ሁሉ ፍሉድ ይባላሉ ማለት ነው። አንደር አን አፕላይድ ሺር ወይ ደግሞ ኤክስተርናል ፎርስ ዲፎርም የሚያደርጉ ነገሮች ፍሉዶች ይባላሉ። ፍሉድስ አር a phase of matter that include liquid and gas። liquid እና gas inclusive የሚያደርጉ ናቸው ማለት ነው። properties of bulk matter ይላል። states of matter የማተሮች ስቴት 3 ናቸው። ድሮ ጀምሮ ስንማረው ሶሊድ፣ ሊኩዊድ፣ ጋዝ። ሶሊድ ዴፊኒት ቮሊዩም አለው እና ሼፕ አለው። ሊኩዊዶች ቮሊዩም አላቸው ግን ሼፕ የላቸውም። ውሃ ሼፕ የለውም፣ ቮሊዩም አለው 1 ሊትር ምናምን አለ። ጋዝ ግን ጭራሽ ሼፕም የለውም ቮሊዩምም የለውም። Fluids are a collection of molecules that are randomly arranged and held together by cohesive forces and by forces exerted by the walls of the container። ፍሉዶች ምንድን ናቸው? እርስ በርስ ባላቸው በሞለኪላቸው ኮሄሲቭ ፎርስ ተያይዘው ይቀመጣሉ። በተረፈም በኮንቴነር በተቀመጡበት እቃ ግድግዳ ላይ በመጣበቅ ቮሊዩም ሊይዙ ይችላሉ። ይሄ ነገር በጋዝ ሞስትሊ ፍሉድ ላይ ይሰራል፣ ግን ጋዝ እና ያጠቃላል ፍሉድ ስንል ማለት ነው። both liquid and gas are fluid። ሊኩዊድ እና ጋዞች ፍሉድ ናቸው። fluids do not sustain shearing stress or tensile stress። ይሄ ወደፊት እናያለን። shearing እና የቮሊዩም የሆነ በሌንግዝ ሊሆን ይችላል፣ በፌስ ሊሆን ይችላል። የስትረስ እና የስትሬን አይነት ናቸው shearing እና tensile። ይሄን ወደፊት እናያለን። the only stress that can be expressed on the object submerged in a static fluid is one that tend to compress the object in all side. the only stress that can be expressed submerged static የሆነ የተቀመጠ ፍሉድ ላይ submerged ከሆነ የሆነ ኦብጀክት ምን እንትን ኮምፕራይዝ ሊያደርግ ይችላል፣ በምን ሊጠቃ ይችላል፣ ኮምፕረስ ሊደረግ ይችላል በአካባቢ ባለው ፕሬሸር ማለት ነው። so the force exerted by static fluid on an object is always perpendicular to the surface of the object። ከሰርፌሱ ጋር ኳስ ብናስገባ ከሰርፌሳቸው ጋር ሬክታንግል ብናስገባ
እንትን ፕሬሸሩ ወይ ደግሞ የፎርስ ኤግዘርት የሚደረግበት ኦብጀክቱ ላይ ኤግዘርት የሚደረግበት towards perpendicular ሆኖ ይገኛል ማለት ነው። bulk matter ምንድነው የሚለው ነገር ስናይ a sufficiently large force will permanently deform or break an object ትልቅ sufficiently ትልቅ ማለት በቂ የሆነ ፎርስ ለአንድ ኦብጀክት በቂ የምንለው አሁን ወረቀትን የምንቀድበትና ብረድ የምንቀድበትን ወይ ዲፎርም የምናደርግበትን ፎርሶች ይለያያሉ። ግን ለወረቀት የሆነ ፎርስ አለ። ያ sufficient የሆነ ፎርስ permanently deform ወይ ሊሰብረው የሚችል ሊያጣምመው ዲፎርም ሊያደርገው ወይ ደግሞ ሊቀደው ወይ ሊሰብረው ወይ ሊለጥጠው የሚችልበት force of objects but otherwise when an external force are removed ያ external force remove ሲደረግ the object tends to ወደ ኦሪጂናል ሳይዙ እና ሼፑ የሚመለስ ከሆነ ኢላስቲክ ቢሄቪየር ይላል። አሁን ለምሳሌ ስፕሪንጎች ሊሆን ይችላል። ስፕሪንግ እንኳን እንደንትን ልንወስዳቸው እንችላለን። ላስቲኮች ልክ ከለጠጥናቸው በኋላ ወደ ኦሪጂናል ፖዚሽናቸው ይመለሳል። ይሄ ኢላስቲክ ቢሄቪየራቸው ነው። ወደ ኦሪጂናል ስቴታቸው የመመለስ ቢሄቪየራቸው ኢላስቲክ ቢሄቪየር ይላል። የሆነ ሰፊሽንት የሆነ ፎርስ ኖሮ ዲፎርም ሳያደርገው ወይ ሳይሰብረው ወደ ኦሪጂናል ቦታው የሚመልሰው ፎርስ እና ቢሄቪየር ካለ ኢላስቲክ ቢሄቪየር አለው ማለት ነው። ሁሉም ኦብጀክት ደግሞ እንደዚህ ያለው አሁን ለምሳሌ ብረት ላይኖረው ይችላል፣ ግን ይኖራል፣ ግን በጣም ትንሽ አማውንት ኦፍ ፎርስ ስለሆነች ነው ቶሎ ብሬክ የሚያደርግብን። ወረቀት የሚኖረው ሁሉም ኦብጀክት አለው፣ ግን ኢላስቲክ ቢሄቪየር የሆነ አማውንት ዲፎርሚቲ ወይ ብሬክ ላይ እስኪደርስ ያለ sufficient ለእያንዳንዱ ኦብጀክት የሆነ sufficient force ስላለ ነው የሚለያየው ማለት ነው። definition elastic materials are materials that regain the original elastic ማቴሪያሎች ምንላቸው ኦሪጂናል ሼፓቸውን ሪጌን መልስ የኦሪጂናል ፎርማቸውን ሊይዙ የሚችሉ ኦብጀክቶች ከሆኑ elastic material እንላቸዋለን ማለት ነው። elastic deformation is a reversible deformation by a force applied elastic የሆነ deformation ደግሞ is reversible reverse ሊመለስ የሚችል force applied within elastic limit elastic ሊሚቱ ላይ እስኪደርስ። አሁን ለምሳሌ ኤላስቲክም እኮ በጣም ለጥጠን ልትበጠስ ትችላለች ወይ ደግሞ ተለጥጦ ሊቀር ይችላል። ይሄ የእያንዳንዱ እንደኛ ኦብጀክቱ የሚለያቸው ነገር ነው ማለት ነው። ይሄ reversible deformation by force apply elastic ሊሚቱ ውስጥ ካለ ይሄን ዲፎርሜሽን ሊመልሰው ይችላል ማለት ነው። beyond the elastic limit ከኤላስቲክ ሊሚቱ ግን ሲያልፍ a force applied on an object causes a permanent ማይመለስ permanent የሆነ irreversible የሆነ ፎርሙን ይዞ ይቀራል፣ ዲፎርሜሽን ይዞ ይቀራል ማለት ነው። ያ ፎርስ አፕላይ ሲደረግ ይሄ ምን ይባላል? ፕላስቲክ ዲፎርሜሽን ይባላል። ተለቆ ወደ ኦሪጂናል ፖዚሽኑ ኢላስቲክ ሊሚቱ ላይ ሲደርስ ወደ ኦሪጂናል ፖዚሽኑ ሊመለስ ከቻለ ኢላስቲክ ዲፎርሜሽን ይባላል። ግን ተለቆ ዲፎርሜሽን ላይ መለስ ኢላስቲክ ሊሚቱን ካለፈ ፕላስቲክ ዲፎርሜሽን ይባላል ማለት ነው። ፕላስቲክ ማቴሪያልስ do not regain ፕላስቲክ ማቴሪያል ሆኑ ሪጌን ማድረግ አይችሉም። ኦሪጂናል ፖዚሽናቸውን ማግኘት አይችሉም። ፎርሱ ልክ ለጥጠን ልክ ስንለቃቸው የሆነ አሁን ለምሳሌ ምን ልበላችሁ የሆነ ብረት አለ ለጠጥነውና ላይመለስ ይችላል። የሆነ ስፕሪንግ እንትን ካራክተሪስቲክ ከሌለው ከተለጠጠ በኋላ ላይመለስ ይችላል። ይሄ ፕላስቲክ ማቴሪያል ነው። the elastic properties of a solid material are described in terms of stress እና strain የኢላስቲክ ፕሮፐርቲው የኢላስቲክ መገለጫዎቹ በስትረስ እና ስትሬን ይገለጻል ማለት ነው። what is stress እና ስትሬን የሚለው ነገር ስናይ a force per unit area የሆነ ፎርስ በዩኒት ኤሪያ በየሆነ ያክል ኤሪያ የሆነ ፎርስ ካለ በኋላ that is causing some deformation of the object የሆነ ያክል ዲፎርሚቲ ከፈጠረ በኋላ of an object ምን ይፈጠራል? ያንን ኦብጀክት ዲፎርም ሊያደርገው የሚችል ፎርስ ማለት ነው። like force per unit area የሆነ ፎርስ በየሆነ ኤሪያ አፕላይ ተደርጎ ያን ዲፎርሜሽን ሊፈጠር የሚችል ከሆነ
ስትረስ እንለዋለን የሆነ ስትረስ አለበት ማለት ነው ይሄን በአብዛኛው ሜካኒካልና ሲቪል ላይ በጣም ተጠቀሙታላችሁ እዛ ውስጥ ለመግባት ሐሳብ ካላችሁ በጣም ያስፈልጋችሁ ኮርስ ነው it has an SI unit newton per meter ማለትም force per unit area ስላለ force per unit area SI unit newton per meter square ነው ኤሪያችን ሜትር per square ነው called pascal newton meter per meter square per meter square ምንድነው ፓስካል ነው የፕሬሸር መለኪያ ማለት ነው the same as the unit of pressure ከፕሬሸር ጋር ተመሳሳይ ነው strain is the measure of the amount of deformation by the applied stress ይሄ applied በተደረገው stress አማካኝነት የተፈጠረ change ነው አሁን ለምሳሌ ብረቱን ስለለጥጠው የሆነ ሌንግዝ ሊሰጣው ይችላል የሆነ ቮሊዩም ሊጨምር ይችላል ወይ ሊያንስ ይችላል ብንኮምፕረስ ልናደርገው ስለዚህ ይሄ ዲፎርሜሽን በአፕላይድ ስትረሱ በተፈጠረው ስትረስ አማካኝነት የተፈጠረ ዲፎርሚቲ ምን ነው ስትሬን ማለት ነው ስትሬን ምን ማለት ነው strain is changing configuration over initial configuration የተቀየረ አሁን ለምሳሌ በሌንግዝ ለውጥ ሊኖር ይችላል በቮሊዩም ለውጥ ሊኖር ይችላል changing that over original መጀመሪያ የነበረው ሌንግዝ ሊሆን ይችላል ቮሊዩም ሊሆን ይችላል ይሄን strain እንለዋለን ስለዚህ there are three kinds of strains ሶስት አይነት ስትሬኖች አሉ ሶስት አይነት የዲፎርሚቲ አይነቶች በስትረስ አፕላይ ሲደረግባቸው ሶስት አይነት ዲፎርሚቲ አይነት አሉ እነሱን እናቸው እንበል tensile strain ምን ማለት ነው when the end of a bar የሆነ ሮድ ባር ልንል እንችላለን የሆነ ለምሳሌ ኤግዛምፕል አለው ይሄ እነዚህን ባሮች ይሰጠናል ግን የሆነ ፌሮ ብለን እናስብና ይሄ ፌሮ ብለን እናስብ cross sectional area አለው የሆነ ኤሪያ አለው የሮዱ እና ይሄ ሌንግዝ ኦሪጂናሉ ሌንግዝ ነው ሌንግዝ ኦሪጂናሉ ነው ከዛ ለጠጥ ነው በዚህ ፎርስ እና በዛ ፎርስ በሁለት ፎርስ ብለጥጣው የሆነ ቻክል ቼንጅ ኢን ኤል ይኖረዋል ማለት ነው ወደ ዴፊኒሽኑ ስንገባ when an end of a bar አንዱ end of uniform cross sectional throughout the ይሄ ሮድ ዩኒፎርም የሆነ ሁሉ ኤሪያው ተመሳሳይ ነው throughout the metal rod ማለት ነው uniform cross sectional is pulled equal and opposite equal እና opposite equal አሁን force 1 እና force 1 ተመሳሳይ ናቸው በእኩል የሆነ force ሲሳብ ምን ይፈጠራል opposite force ግን ዳይሬክሽናቸው opposite ነው እንዳየናቸው ፎርሶቹ opposite direction አለው of the bar will change undergo stretch ያደርጋል ይለጠጣል by tensile stress ይሄ ስትረስ ምንድነው force over areaችን ስትረሳችን የሆነ force F1 አፕላይ አድርገናል ኤሪያችን እናውቃለን ይሄ ስትረሳችን ነው በየሆነ ስትረስ አማካኝነት የሚፈጠር ቴንሳይል ስትረስ ዲፎርሚቲ ያለ ማለት ነው በዛ አማካኝነት የተፈጠረው ለውጥ ቴንሳይል ስትረስ ይባላል defined as the ratio of force over area tensile stress is the fractional change in length change in length fractional change in length that undergo a tensile stress እዚህ ጋር ምን ይላል tensile stress force over area ነው ግን tensile strain ምንድነው the fractional change የተቀየረበት length አለ አሁን ለምሳሌ የተለጠጠበት የተጨመረበት length over length original የኦሪጂናሉ ከዚህ እስከዚህ ያለው length original ያለው length fraction ሲሰራ ratio ሲሰራ tensile strain ይሆናል ማለት ነው change in tensile strain ምንድነው change in length over original length tensile strain says the fractional change in length of the object that undergoes stress like fractional change ማለት ከዋናው ከኦሪጂናሉ ስለምናካፍለው ማለት ነው ይሄ ነው ፊገራችን ስለዚህ ቀጣዩ ደግሞ shear stress እና strain ይላል shear stress እና strain እንዴት ልንረዳ ይገባል another type of deformation that occurs on an object is subjected to force parallel to one በሁለት ፌሶች አማካኝነት የሚፈጠር ዲፎርሚቲ ነው ለምሳሌ ይሄ ፌስ አለ ሁለት ፌስ አለ አሁን ይሄን ፌስ ከላይ ያለችው ፌስ አለቻ እሷን ወደዚህ ገፋት ወደዚህ ማመጣት ወደ ቀኝ ማመጣት ይቺኛው ደግሞ ወደ ግራ በገፋት
የሆነ ሼፑ ፓራግራም ሼፕ አይዝም የሆነ የተለጠጠ የተንበላጠ ይሄኛው ወደዚህኛው ሲሄድ ይሄኛው የላይኛው ደግሞ ወደ ቀኝ ሲሄድ የተንበላጠጠ የሆነ የተለጠጠ ኪዩብ ያልሆነ ግን ሼፕ ይይዛል። ይሄ ሺር ስትረስ ይባላል ማለት ነው። ዲፎርሚቲው ሺር ስትሬን ይባላል ማለት ነው። a type of deformation that occurs when subject of ፌሶቹ በተለያየ ዳይሬክሽን ሲሄድ opposite face is held fixed by another force በኦፖዚት ፌስ የሚካሄድ ፌሶቹ ላይ ኦፖዚት ፎርስ ሲፈጠር የሚፈጠር ስትረስ ከዛ ስትሬን ነው። the stress in this case is called shear stress. the object is originally a rectangular block የሆነ ኪዩብ ወይ rectangular block ነው። a shear stress result with a shape whose cross sectional is ኤሪያው ፓራግራም ይሄ ፓራግራም ይሆናል የሆነ ልጥጥ ይላል ነው። ወደፊት ስላይዶች ላይ ስላለ እናያለን። shear stress changing ፎርሳችን ኦቨር ኤሪያችን ነው የምንጠቀመው። ኤሪያችን የፌሱን ኤሪያ ነው የምንጠቀመው in this case changing ፎርሳችን ደግሞ የሰጠነው ፎርስ ይሆናል ማለት ነው። ይሄ ነው ፓራግራም before shearing ከመቀየራችን በፊት ይሄን ፌስን ወደዚህ ይሄ የታችኛው ፌስ ወደዚህ ብስንወስደው የሆነ ፓራግራም ሼፕ ይይዛል ማለት ነው። a book is pushed sideways ይሄ ቡክ ብሎ እናስበውና መጽሐፉ sideways ተገፋ እንበል እንደ ኤግዛምፕል ይሄ ወደዚህ እና የታችኛው ወደዛ ሲገፋ shear stress ይፈጠራል። to first approximation for a small distortion no change of volume will occur in this deformation አሁን ለምሳሌ የቮሊዩም ለውጥ አይፈጠርም ምክንያቱም ይሄኛውን በገፋ ነው ቁጥር ይሄኛውን እየመለስን ነው የቮሊዩም ለውጥ አይፈጠርም ማለት ነው። ቴንሳይል ላይ ቮሊዩም ለውጥ አለ ቴንሳይል ላይ ቮሊዩም ለውጥ አለ ምክንያቱም ለጥጠናል የተወሰነ ቼንጅ ሌንግዝ አለ ኤሪያው አልተቀየረም ቼንጂን እንትን ይኖረዋል ቮሊዩም ነው። እዚህኛው ላይ ግን ቼንጂን ቮሊዩም አንዱ ወደዚህ የከፋ ነው አንዱ ወደዚህ የከፋ ነው ስለዚህ ወደዚህ ሄዶ ወደዚህ ይመጣል ስለዚህ ይሄ እዚህ ላይ ቼንጂን ቮሊዩም የለም ማለት በአፕሮክሲሜሽን ዝም ብለን አፕሮክሲሜት ስናደርግ ማለት ነው። we define a shear stress as force of ኤሪያችን ነው የሬሽዮ ኦፍ ትራያንጉላር ፎርስ ይሄ ትራያንጉላር የሆነ ፎርስ ኦቨር ኤሪያችን እንጠቀምና shear stressአችንን ማግኘት እንችላለን ማለት ነው። shear strain ደግሞ ምንድነው? shear strain is defined as the ratio of x over h. X is the horizontal distance that the sheared force moves and h is the height of the object. In terms of these quantities the shear modulus is ይሄ ማለት ነው። shear strain ምንድነው? change in x አችን እቺ ዲፎርሚቲ ያያችሁ ከዚህ ኮኦርዲናል ቀጥ ካለው ወደዚህ ዲፎርሚቲዋ x over height አችን ስናደርግ ምናገኘው ነው ማለት ነው። እቺ አንግል በአንግል ከገለጽናት ደግሞ እቺን አንግል ወስደን tan theta tan this አንግል ብንሰራ እቺን x over height ዋ ደግሞ ስንት ናት? tan ማለት opposite over adjacent ነው። እዚህ ጋር ስትሬናችን እንዴት እየሰራን ነው? x over h እየሰራን ነው። ስለዚህ በታን አንግል በዚህኛው አንግል በተፈጠረችው ዲፎርሚቲ አንግል shear strainአችንን መግለጽ እንችላለን ማለት ነው። volume stress and strain ይላል። volume stress is a stress which causes volume deformation የቮሊዩም ዲፎርሜሽን የሚፈጥር ስትረስ ነው ማለት ነው of an object and defined change of the magnitude of the applied force. ቮሊዩም ስትረሳችን ምንድነው? change in force over area አችን ነው። ፎርሱ ምንድነው? apply ተደረገው through all the faces እዚህ ጋር እንደምናየው ስዕሉ ላይ through all the faces ነው ቮሊዩም ስትረስ የሚፈጠረው ሁሉም ፌስ ላይ ፎርስ አክት ያደርጋል equal ግን ከሁሉም ሳይድ የሆነ ፎርስ ነው። volume strain is a fractional change in volume የሆነ fractional change in strain ደግሞ change in fractional volume change in volume የተቀየረ ኦሪጂናል ቮሊዩሙ ትልቅ ነበር ብለን ብናስብ የተቀየረው ቮሊዩም ከዚህ ሲቀነስ እዚህ ኦቨር ኦሪጂናል ቮሊዩሙ ስናደርግ change in ይሄ ቮሊዩም ስትሬን ይሆናል volume strain ይሆናል እና ይሄን ማግኘት እንችላለን a block undergoes a volume strain by applying volume stress ይላል ማለት ነው። elastic moduli the stress will be proportional to the strain if the stress is sufficiently small
አሁን ለምሳሌ በጣም ብዙ የተገነነ ስትሬንና ስትረስ ከሌለው በስተቀር ስትረሱና ስትሬኑ የሆነ ፕሮፖርሽናሊቲ ይኖራል። ምን ማለት ነው? አሁን ለምሳሌ እኔ የሳብኩበት የሆነ ሌንግዝ አማውንት እና አሁን ላስቲኩን ምለጥጥበት ሌንግዝ ኢኳልስ ቱ ዘ ፎርስ። ፎርሴን ስጨምር ላስቲኩ በጣም ይለጥጣል፣ ፎርሴን ስቀንስ ትንሽ ይለጥጣል። ስለዚህ የተለያየ እየተጋነነ ግን ሲመጣ ወይ ደግሞ ወደ ኢላስቲክ ሊሚቱ እየተጠጋ ሲመጣ ፎርሴን ምን ያክልን ምጨምርበት አማውንት እና የሚጨምርበት ሌንግዝ አማውንት ስለሚለያይ sufficient amount of small የሆነ sufficient amount of force ላይ ነው አተኩሮ እነዚህ elastic moduli proportionality የሚገልጸው ማለት ነው። In this regard, the proportionality constant is known as elastic modulus, depends on material being deformed on the nature of the formation. ይሄ በምን ይወሰናል? ማቴሪያሉ ምን አይነት ነው እና ምን ያክል ፎርስ አፕላይ አድርገናል የሚለውን ነገር ዲተርማይን ያደርጋል ማለት ነው። This relationship between stress and strain is called is similar to Hooke's law. Hooke's law ስናይ spring previous chapter ላይ springless እና Hooke's law force የስፕሪንጋችን ፎርስ minus k change in x ነው። ከዚህ ጋር ተመሳሳይ ነው ምክንያቱም change in x አችን ከፎርሳችን ጋር ዳይሬክትሊ ፕሮፖርሽናል ነው የሚገናኙት በሆነ ኮንስታንት ነው። ኮንስታንት ሁሌ ተባዝቶ እንደ የማቴሪያሉ ያለ ኮንስታንት አለ በሱ ጋር ተባዝቶ ልናገኘው እንችላለን ነው። The elastic modulus is similar to spring constant. Elastic modulus አችን spring constant ነው። እቺ ኮንስታንት k አችን elastic modulus በስትረስ እና ስትሬን መሃል ያለው ልዩነት ይሄ ነው ማለት ነው። Generally as stress increase stress force አችን በጨመረ ቁጥር stress force ምለው እንደ pressure ነው ግን እንደ force stress ደግሞ ከፎርስ ጋር ዳይሬክትሊ ፕሮፖርሽናል ስለሆነ ነው force ምለው እንጂ stress አችን በጨመረ ቁጥር strain አችን ይጨምራል spring force increase እና change displacement ይጨምራል ማለት ነው። Corresponding to these three type of strains there are three type of elastic moduli ይላል። ሶስት አይነት ስትረስ ስትሬኖች እንዳሉ ሁሉ ሶስት አይነት ኢላስቲክ ሞጁለስ አሉ ማለት ነው። ሶስት አይነት ኮንስታንቶች አሉ ኢላስቲክ ሞጁለስ ኮንስታንታችን ነው። ሶ young modulus is ratio of tensile stress ለቴንሳይል ስትረሳችን እና ለቴንሳይል ስትሬናችን young modulus እንጠቀማለን ማለት ነው። The measure of resistance of a solid to change in length and typically used to characterize a rod or wire stressed under either tension or compression ምንጠቀመው young modulus ለቴንሳይል እንትን ነው ማለት ነው። ለቴንሳይል ስትረስ ነው የምንጠቀመው ማለት ነው። ይሄ የሶሊዱን ሬዚስተንስ towards stress የሚገልጽልን young modulus ነው ማለት ነው። Note that because strain is dimensionless quantity strainaችን dimensionless ነው ምክንያቱም ኦሪጂናሉን ቼንጁን ከእንትኑ ጋር ስለምንቀንስ ይጣፋል። ስለዚህ dimensionless quantity ነው። y has a unit of እዚህ ጋር ይሄ dimensionless ከሆነ የላይኛውን ዩኒት ነው የሚይዘው force over area ደግሞ ኒውተን ፐር ሜትር ስኩዌር ነው። ስለዚህ typical values of is given in 3.1 figure. Experiments show that for a fixed applied force the change in length is proportional to the original length. ለሆነ fixed ለማይቀያየር applied force አችን proportional ነው change in length ምናምን that the force is necessarily produce a given strain proportional to cross sectional area በየሆነ ኤሪያ አማካኝነት ፕሮዲዩስ የሚያደርገው ስትሬን አለ ማለት ነው። This is so shear modulus with unit of Pascal is the ratio of shear stress over shear strain. ያኛው tensile stress over tensile strain ነው። ይሄ shear stress over shear strain ሲሆን shear modulus ይባላል ማለት ነው። It's the measure of resistance to motion of the planes with a solid parallel to each other. ፓራል በሆኑ ፕሌኖች የሚፈጠር ይሆናል ማለት ነው። It's a measure of resistance to motion of the plane የፕሌኖቹ የፌሶቹ ሺር ያደረጉት የፌሶቹ ፓራል
ስትሬናቸው ዲፎርሚቲያቸው በሺር ሞጁለስ እንገልጸዋለን ማለት ነው። a material having a larger strain is difficult to bend ማለትም ሃይ ሺር ሞጁለስ ካለው ምን በቀላሉ ዲፎርም ልናደርገው በፌሶቹን ስላይድ አድርገን ፌሶቹን ሁለቱን ስላይድ አድርገን ዲፎርም ልናደርገው አንችልም ማለት ነው። like young modulus the unit of shear modulus is ኒውተን per area ነው። ምክንያቱም ይሄ ዩኒትለስ ነው ስለዚህ ኒውተን ሜትር ስኩዌር ይሆናል ማለት ነው። bulk modulus is a SI unit Pascal ነው። ይሄ ደግሞ volume stress over volume strain ሲሆን bulk modulus እንለዋለን ማለት ይሄ የቮሊዩም ነው የሚጠቀመው። bulk modulus ለእንትን ልንጠቀመው እንችላለን ሶሊድ ሊኩዊድ እና ጋዝ ለጋዝም ልንጠቀመው እንችላለን። ግን እነዛን ከዚህ በፊት ያሉትን ለሶሊድ ብቻ ናቸው የምንጠቀማቸው። ምንና ምንድነው? shear modulus እና young modulus. bulk modulus measures the resistance of solid liquids to changing their volumeአቸውን በምን ያክል ይቀይራሉ የሚለውን ነገር በበልክ ሞጁለስ እናያለን ማለት ነው። a material having a large bulk modulus does not compress easily በቀላሉ ኮምፕረስ ልናደርገው አንችልም ማለት ነው በሃይ bulk modulus ካለው ማለት ነው። note that negative signs is included in this defining equation so that b is always positive ምን ማለት ነው? አሁን ለምሳሌ ሌሎቹ ላይ ዲፎርሚቲ ያላቸው ቮሊዩም ቼንጅ የላቸው በአብዛኛው እና ስለዚህ እዚህ ላይ ግን ቮሊዩም ቼንጅ አለ። ቮሊዩም ቼንጅ ሲቀየር ማለት አሁን ለምሳሌ ፕሬሸር ሲጨምር ቮሊዩማችን ምን ይላል? ይቀንሳል። ፕሬሸር በተጨመረ ቁጥር ቮሊዩሙ ሽሪንክ እያደረገ ነው የሚመጣው። ስለዚህ ይሄ ሁለት የተለያየ እንትን ስላለው an increase in pressure ስንጨምር ቮሊዩማችን ዲክሪዝ ስለሚያደርግ ነው ኔጌቲቭ ኳንቲቲ ኔጌቲቭ የምናደርገው ፎርሙላችንን ስትረሳችንን ኔጌቲቭ ማናደርገው ከሆነ ቢያችን ወይ ደግሞ በልክ ሞጁለሳችን ፖዚቲቭ አይመጣም ማለት ነው። በልክ ሞጁለሳችን ደግሞ ፖዚቲቭ መምጣት አለበት። ስለዚህ በልክ ሞጁለሳችን ፖዚቲቭ ለማድረግ ቼንጅ ፕሬሸራችን ወይ ደግሞ ስትረሳችንን ኔጌቲቭ እናደርገዋለን ማለት ነው። ኔጌቲቭ inserted defining equation so that b is positive እንዲሆን positive number እንዲሆን ነው። this operation is necessarily because an increase in pressure ሲጨምር volume decrease ስለሚያደርግ vice versa ስለሆነ ይሄን ነገር ለማስተካከል ማለት ነው። the reciprocal of bulk modulus is called compressibility of material የሆነ ማቴሪያል compressible ይሆናል ሊጨመቅ ይችላል። ስለዚህ የዚህ ማቴሪያል compressibility የሚለካው በበልክ ሞጁለስ ነው ማለት ነው። both solid and liquids have a bulk modulus አላቸው solidም liquidም however no shear modulus and no young modulus are given for liquid shear modulus እና young modulus ለሶሊድ ነው የሚሰራው ብዬቻለሁ። bulk modulus ግን ለሶስቱም ለሶሊድ liquid ይሰራል ማለት ነው። because the liquid does not sustain shearing stress liquidoች shearing stress እና tensile stress የላቸውም። if shearing force or tensile force is applied to liquid the liquid simply flow ለምሳሌ ለማጣመም ብንሞክር shear stress ፌሶቹን ለመለያየት ብንሞክር ውሃው ይፈሳል እንጂ ሊኩዊዱ ይፈሳል እንጂ ምንም ዲፎርሚቲ ላናገኝ እንችላለን። tensile stressም ውሃውን ለመጥለጠጥ ብንሞክር ተለያይቶ ሊፈስ ይችላል እንጂ ምን የሆነ ውሃ ፓርቲክል እንትን ላይ ይቀመጣል እንጂ በፍጹም ቴንሳይል እና shearing force አያጋጥማቸውም ማለት ነው። ስትሬሶች አያጋጥም ዲፎርሚቲዎች ስትሬኖች አያጋጥማቸውም ማለት ነው። strained energy is an energy stored in structure ለምሳሌ በፊት ያየነው ሮድ ዋየር ወይ እንትን ፌሮ ብናይ ስትሬች ካረግነው በኋላ ያ ኦብጀክት ስትሬች ከሆነ በኋላ ኢነርጂ ይዟል የሆነ ፖቴንሻል ኢነርጂ ማለት ይችላልች የሆነ ኢነርጂ አለው ስትሬች የተደረገበት ኢነርጂ ያ ኢነርጂ ስትሬን ኢነርጂ ይባላል። if x is the stretch due to applied force if applied በተደረገ ፎርስ የተፈጠረ ስትሬች ቢሆን ስትሬን ኢነርጂያችን ምን ይሆናል 1/2k x square x አችን ምንድነው ቼንጅ
ዲስታንሳችን ወይ ቼንጅ ኢን ሌንግዙ ነው። ይሄ ያንግ ሞጁለሳችን ያሳያል። ቲፒካል ቫልዩ ኦፍ ኢላስቲክ ሞጁላችን ያሳያል። ያንግ ሞጁለስ፣ ሲር ሞጁለስ፣ በልክ ሞጁለሳችን ያሳያል። ለእያንዳንዱ ማቴሪያል ያሳየናል ማለት ነው። ለምሳሌ ተንግስተን 35 እንትን አለው ያንግ ሞጁለስ የመለጠጥ አቅም። ሲር ሞጁለስ ፌሶቹን ብናገናኝና ኦፖዚት ሳይድ ብናገኝ 14 ታይምስ 10 ፓወር ኦፍ 4 በልክ ሞጁለስ ይሄ ያለው። በቃ እነዚህ ናቸው ቁጥሮች። ይተጠቀሟቸዋላችሁ ያንግ ሞጁለስ፣ ሲር ሞጁለስ ከተባላችሁ መጠቀም ትችላላችሁ። ግን ኖቲስ ሊኩዊዶች ላይ ዋተሮች ያንግ ሞጁለስ እና ሲር ሞጁለስ የላቸውም። ሜርኩሪም only liquid metal አይደለ? only liquid metal ያንግ ሞጁለስ እና ሲር ሞጁለስ የለውም። ምንም እንኳን ሜታል ቢሆን ሊኩዊድ ስለሆነ ያንግ ሞጁለስ እና ሲር ሞጁለስ የለው። በልክ ሞጁለስ ግን የቮሊዩም ዲፎርሚቲ ሊያጋጥመው ስለሚችል እነዚህ ሞጁለስ አላቸው ማለት ነው። ምን ይለናል? suppose the tension of cable የሆነ ኬብል አለ፣ ቴንሽን አለው። ቴንሽን ማለት ተወጥሯል በ940 as the actor reached the lowest point ማለት ተንጠልጥሏል። ቴንሽን አለ በየሆነ ኬብል የሆነ አክተር ተንጠልጥሏል ነው የሚለው። ኬብሉ ዲያሜትሩ ስንት ነው ብሎ ጠየቀን። ሌንግዙ 10 ሜትር ነው። ኦሪጂናል ሌንግዙ እቺን ኦሪጂናል ሌንግዙ ነው። have if we don't want ከ0.5 በላይ እንዲለጠጥ ካልፈለግን ምን ያክል ዳያሜትር ኬብል ማድረግ አለብን? ማለትም ከ0.5 በላይ ከጨመረ ምን ያልባት ሊበጠስ ይችላል ኬብሉ። ስለዚህ 0.5 ኬብል ተጠቅመን ቼንጅ ኢን ሌንግዝ ተጠቅመን 10 ኦሪጂናል ሜትር ተጠቅመን 940 ኒውተን ማለትም ይሄ 94 ኪሎ ሊሆን ይችላል ወይ ብቻ የሆነ አክተር ተንጠልጥሏል ብለናል። አክተሩ ተንጠልጥሏል ብለናል። ስለዚህ ይሄን ለመፍጠር ምን ያክል ዲያሜትር ኬብል ያስፈልገናል ነው። ስለዚህ ያንግ ሞጁለሳችን ስንት ነው? ያንግ ሞጁለሳችን ማለት ያንግ ሞጁለሳችን ማለት ፎርሳችን ኒውተናችን 940 ኤሪያችን አናቅም። ኤሪያችን የተጠየቅነው ቼንጅ ኢን ሌንግዙ ስንት ነው? ቼንጅ ኢን ሌንግዙ 0.5 ነው። ኦሪጂናል ሌንግዙ 10 ሜትር ነው። እንደዚህ አድርገን ኤሪያውን እናገኛለን ማለት ነው። ኤሪያውን ካገኘን በኋላ ኖቲስ 20 ታይምስ 10 the power of ነው ያለው። 20 ማለት እዚህ ጋር የምን ሜታል ነው? የስቲል ነው። የስቲል ኬብል ነው። ስቲል ኬብል ነው የተጠቀምነው። ስለዚህ ኤሪያችን ይሄን ካገኘን በኋላ ኤሪያ ማለት ፓይ አር ስኩዌር ነው። ከፓይ አር ስኩዌር ላይ አራችን እናወጣን። ዲያሜትራችን ደግሞ ስንት ነው? 2r ነው። ዲያሜትራችን 3.4 እናገኛለን ማለት ነው። በተመሳሳይ ደግሞ ይሄን አክቲቪቲ እንስራ። ሶሊድ ብራስ ስፊር ብራስ ስፊር ስለሚል የብራስን እንትና እንፈልጋለን። ብራስ ስፊር ነው። ከዛ ብራስ ስፊሩ surrounded by air pressure አለበት and the air pressure exerted on it is air pressure ስንት ነው? ይሄ ነው 1 times 10 raised to 10 the power of 5 ነው። ይሄ ኖርማል atmospheric pressure ነው። the sphere is lowered into the ocean to a depth የሆነ ዴፕዝ ላይ ተቀምጧል እና ያ ዴፕዝ ቼንጅ ኢን ዴፕዝ ደግሞ ውሃ ውስጥ ስንገባ መቼም ፕሬሸር ይጨምራል። ስለዚህ 2 times 10 raised to 7 ነው። እዚህ ጋር ፕሬሸርን ቢገልጽም ፕሬሸር ማለት ስትሬሳችን ነው አይደለ? ስለዚህ ቼንጅ ኢን ፕሬሸርን እንደንተ መጠቀም እንችላለን። the volume of the sphere is air ኤራችን ስንት ነው? ቮሊዩሙ 0.5 ነው። how much that the volume change in volume ነው የፈለግነው። ስለዚህ ወደ ካልኩሌሽኑ ስንገባ ቮሊዩም ስትሬሳችን ቼንጅ ኢን ፕሬሸራችን ደግሞ ስንት ነው? 2.7 ሲቀነስ ዋና አትሞስፌሪክ ፕሬሸራችን ቼንጅ ኢን ፕሬሸራችን ይሰጠናል። ቼንጅ ኢን ቪ እናውቃለን። ኦሪጂናል ቮሊዩማችን ስንት ነው? ኦሪጂናል ቮሊዩማችን 0.5 ሜትር ኪዩብ ነው። ስለዚህ ቢያችን ደግሞ እንትን ስለሆነ ብራስ ስፊር ስለሚል የብራስን ምን ሞጁለስ ነው የምንፈልገው? በልክ ሞጁለስ። የብራስን በልክ ሞጁለስ ስንፈልግ የብራስ በልክ ሞጁለስ ይሄ ነው ማለት ነው። ስለዚህ እሱን በመጠቀም 6.1 በመጠቀም ቮሊዩም ቼንጅ ኢን ቮሊዩም ተክተን እናወጣለን። ይሄ ኢዚ ካልኩሌሽን ነው። ይሄን መስራት እንችላለን ማለት ነው። -8193 ሜትር ስኩዌር ይሆናል ቼንጅ ኢን ቮሊዩማችን ማለት ነው።
እዚህ ጋር ኖቲስ ኔጌቲቭ ቼንጂንግ ፕሬሸራችን አለ ቼንጂንግ ፕሬሸራችን ኔጌቲቭ ማድረግ አለብን ምክንያቱም በልክ ሞጁላችን ፖዚቲቭ ነው ኔጌቲቭ ከቼንጂንግ ፕሬሸራችን ጋር ኔጌቲቭ መግባት አለበት density and pressure in static fluid የተቀመጠ ፍሉድ ላይ density እና pressure ምንድነው ይለናል density is a quiet density ማለት መጠቅጠቅ ማለት ነው ምን ያክል ተጠቅጥቋል የሆነ ኦብጀክት ምን ያክል ተጠቅጥቋል ይሄን የምንገልጽበት ደግሞ ባለው ማስና በተቀመጠበት ቮሊዩም ነው ስለዚህ quantity of mass m per unit volume v of body with a SI unit አችን ስንገልጽ mass over volume እናደርግና እንሰራለን ማለት ነው density ለማግኘት specific gravity ደግሞ relative density ማለት ነው ምን ማለት ነው የሆነ density አለ ከሌላ ኦብጀክት ጋር density ጋር በማወዳደር specific gravity እናገኛለን is the ratio of density of the substance to density of another standard ለሆነ substance የምናገኘው density specific gravity ይባላል ማለት equivalently it's the ratio of a mass of substance to the mass of a reference በሴም በተመሳሳይ ቮሊዩም ላይ ባለ substance ምን ሰጠው የሬሽዮ እንትን ነው ማለት ነው the reference substance for it is nearly always water ለሊኩዊዶች ምን ተጠቀመው ዋተር ነው ዋተር አት ምን ላይ 4 ዲግሪ ሴንቲግሬድ ላይ ያለው ዋተር እና 4 ዲግሪ ሴንቲግሬድ ላይ ያለው ዋተር ነው 4 ዲግሪ ሴንቲግሬድ ላይ ያለው ዋተር ዴንሲቲው ስንት ነው 1 times 10 raised to 3 ኪሎግራም per 1000 ኪሎግራም per meter square ነው for gas it's air at room temperature ለጋዞች air at room temperature ነው እንደ ስታንዳርድ ዴንሲቲ ወስደን specific gravity ምን ተጠቀመው ማለት ነው so nonetheless the temperature and pressure must be specified for both samples ለሁለቱም ሳምፕሎች ስፔሲፋይ መደረግ አለበት ምክንያቱም ፕሬሸር ከጨመረ ዴንሲቲ ሊጨምር ስለሚችል ስለዚህ ለእያንዳንዱ እንትናች ለእያንዳንዱ ሳምፕሎች ፕሬሸር መሰጠት አለበት atmospheric pressure 101 ነው nearly then specific gravity ለማግኘት የሳምፕሉን የምንፈልገውን የሳምፕሉን density over the sample of water ይሄ in the case of liquid ነው specific gravity is a dimensionless quantity ምክንያቱም pressure per pressure ስለሆነ ዩኒታቸው ይጣፋል dimensionless ነው same as in any system of measurement for example density of aluminum ተብሎ ይሄን density ተሰጠን specific gravityውን ፈልጉ ምንባል liquid ለሆነ ኤሌመንት ስለዚህ የዚህን ኦቨር የዋተር እንወስዳለን 2.7 specific gravity ይኖራናል ማለት ነው solid sphere made of wood ከእንጨት የተሰራ ስፌር አለ ስፌር ማለት የሆነ ኳስ ለማለት ነው made of radius ስንት ነው 0.1 ነው the mass of the sphere 1 ኪሎግራም ነው determine density-ውን እንፈልጋለን specific gravity-ውን እንፈልጋለን density-ውን ለመፈለግ mass over volume ነው አይደለ mass over volume ሲሰራ volume-ን አንሰራን volume-ን ለመስራት volume of sphere ምንድነው 4/3 pi cube ነው ይሄ 12 ትምህርት ነው ሪቫይስ 4/3 pi over r square ስናደርግ volume እንሰራለን 4.18 times 10 raised to -3 ይሆናል density of wood ደግሞ mass over volume ነው ማሱ ስንት ነው 1 ኪሎግራም ነው የተሰጠን 4.18 times 10 raised to -3 ይሆናል እንደዚህ ካደረግን በኋላ 239 ኪሎግራም ሜትር ስኩዌር ይሆናል ማለት ነው specific gravity of the wood specific gravity ደግሞ ከሌላ density ጋር ስናወዳድረው ማለት ነው density of the wood 239 ኪሎግራም ሜትር ስኩዌር እናገኝተናል density of water 1000 ኪሎግራም ይሄ በዚህ ጠፋ ሊሚትለስ ነው እንዳረሱ ስለዚህ 0.239 ይመጣል ማለት ነው okay next chapter pressure is a force acting perpendicular to the surface የሆነ ፎርስ አንድ ኦብጀክት ላይ perpendicularly አክት ሲያደርግ pressure እንለዋለን
የሆነ ኤሪያ ላይ የሆነ ኤሪያ ላይ የሆነ ፎርስ አፕላይ ሲደረግ ማለት ነው ያን ፎርስ የሆነ ኤሪያ ላይ አፕላይ ሲደረግ ፕሬሸር እንለዋለን ኤሰንስ ኦፍ ፕሬሸር ኒውተን ፐር ሜትር ስኩዌር ኒውተናችን ምንድነው ፎርሳችን ሜትር ስኩዌራችን ኤሪያችን ነው ፓስካል ይባላል ፋይንደሩ ፓስካል ነው ስለዚህ another commonly used pressure unit atmospheric pressure equals to atmospheric pressure ሲጠጋጋው 101 ከዚህ በፊት ነገር 101.3 ነው which is average pressure exerted by the earth's atmosphere at sea level ላይ ያለ pressure ነው ማለት ነው sea level ላይ እኛ በቆምንበት sea level ላይ zero altitude ላይ ያለ የአየር ከላይ ያለው የአየር ክብደት እንደማለት ነው የአየሩ ክብደት እዚህ ላይ የሚጫንበት 101.3 ኪሎ ፓስካል ነው በፕሬሸር ሲገለጽ pressure force over area ነው the pressure produced by the column of fluid of height h የሆነ column of fluid ካለ የሆነ የተቀመጠ liquid የሆነ ግላስ ላይ ብናስቀምጥ የሆነ በሳስተን ድሮ pressure ስንማር የምታስተውሱ ከሆነ በሳስተን ከላይ ያለው height ላይ ያለው ትንሽ pressure ነው ትንሽ ፍሰት ነው ወደታች ግን በወረደ ቁጥር ፍሰቱ እየጨመረ ነው የሚመጣው የውሃው ፍሰት ስለዚህ የፍሉድ pressure በምን ይወሰናል በሃይት ይወሰናል ስለዚህ የpressure of fluid ምንድነው ሮአችን ዴንሲቲ ነው የሊኩዊዱ ዴንሲቲ ነው እንጂ ግራቪቲ ያለን always ምክንያቱም ግራቪቲ እዚህ ላይ ያለ ግራቪቲ እና ሞል ላይ ብንለካው ያን pressure ይለያያል height of the fluid ምን ያክል የፍሉዱ ምን ያክል height አለው የሚለውን ነገር እናያለን ማለት ነው the density of liquids and solid is considered to be constant ምክንያቱም constant ነው የሶሊድ እና የሊኩዊድ ዴንሲቲዎች almost ተመሳሳይ የብረት የአሉሚኒየም የምናምን ቴብሎች አሉ የዴንሲቲ ኮንስታንቶች ቁጥሮች አሉ in reality density of liquid will increase slightly in increasing of depth density ግን ይጨምራል አሁን ለምሳሌ ምንም ያክል ብረት ቋሚ ቢቆም ዴንሲቲው ከስር ያለው ዴንሲቲ ከላይ ካለው ጋር ዴንሲቲ ጋር ተመሳሳይ ነው ግን ዋተር ላይ ውሃ ውስጥ ውቅያኖስ ውስጥ አለ ለምሳሌ ብንወስድ ሙሉ throughout the water ተመሳሳይ እንትን አይኖርም ተመሳሳይ ዴንሲቲ አይኖርም ወደ ታች ዝቅ ባልን ቁጥር ከላይ ያለው ጫና ስለሚጫነው የታችኛው ያለው ዋተር ዴንሲቲው ይጨምራል ዴንሲቲው ጥቅጥቅነቱ ይጨምራል ከላይ ያለው 1000 ሊሆን ይችላል ከታች ያለው ግን በጣም 1002 ምናምን ሊሆን ይችላል ትንሽ ቫሪዬሽን ነው ኔግሊጂብል ነው ግን slightly difference እንዳለው ያነገርን ነው all points at sea level in a fluid have same pressure ተመሳሳይ pressure ላይ sea level same level ላይ same altitude ላይ ያሉ ፍሉዶች ተመሳሳይ pressure አላቸው fluid pressure increase with increase in depth of fluid ወደ ታች በገባ ቁጥር ወደ ታች ያለው ቀዳዳ ኃይለኛ pressure አለው fluid pressure does not depend on the shape of the container ኮንቴነሩን ላይ ብንሰቅለው ወይ ወጣ ገባ ብናለው ወይ ብርጭቆ ብናለው ወይ ኩባያ ብናደርገው pressure አይቀያየርም ነው atmospheric pressure is a pressure due to weight of the atmosphere በፊት እንዳልኳችሁ ከላይ ያለው አየር ኦክሲጅን አለ ብዙ አየሮች ከላይ አለ የነዚህ አየር ክብደት to the surface of the earth ያለው ክብደት በኤሪያችን ላይ ያለው ክብደት atmospheric pressure ይባላል ማለት ነው atmospheric pressure decreases with increase in altitude ወደ ላይ ከፍ ባልን ቁጥር ሊኩዊድ ነውና ወደ ላይ ከፍ ባልን ቁጥር ፕሬሸሩ እየቀነሰ ይመጣል ምክንያቱም ከፍ ባልን ቁጥር ክብደት ያየሩን ክብደት እየቀለለ ሲመጣ የፕሬሸሩ እየቀነሰ ይመጣል atmospheric pressure increase in altitude ወደ ላይ ከፍ ባልን ቁጥር እየቀነሰ ይመጣል result to decrease in air density የአየሩን ዴንሲቲ ይጨምራል ማለት ነው ሊኩዊድ ብለን እንትን ስንል ከኤር ጋር እንደያዝነው አስቡ ጌጅ ፕሬሸር ለምሳሌ የሆነ ጌጆች አሉ ባር ሚለኩ ፕሬሸር ሲስተም ውስጥ ያለውን ፕሬሸር ሚለኩ አሉ is the difference between pressure between system and the surrounding አሁን ለምሳሌ ኳስን
በጎማ መንፊያ ብነፋ ወይ ደግሞ ጎማን ብነፋ ጌጅ አለች የሆነች ሜካኒካል ጌጅ ያ ጌጅ ግን የሚያሳየን ከአትሞስፌሪክ ፕሬሸሩ ጋር ተደምሮ ነው ምክንያቱም የአየሩ ጫና ያ ኳስ ላይ ያረፈ ነው አይደለ አየሩ ባይዘው በጣም ከባድ ነው ከላይ ያለው አየር በጣም ከባድ ነው ለዛ ነው 101 ማለት እኮ 101 ኪሎ ፓስካል ማለት እኮ አጠቃላይ ኤሪያውና ከላይ በጣም ብዙ ፕሬሸር ነው ተሸክመን ያለ ነው ስለዚህ ያ ኳስ ላይም አፕላይ ያደርጋል ሶ ሲስተሙ ላይ ኳሱ ውስጥ አየሩ ያለው ምን ያክል ተወጥሯል የሚለው ነገር ለማወቅ የሲስተሙን አጠቃላይ ሲስተሙ ማለት አጠቃላይ ኳሱ አትሞስፌሪክ ፕሬሸርም አለው የኳሱን ፕሬሸር አለው አየር ስንሞላበት ያለው ፕሬሸርም አለ የሱን ከአትሞስፌሪክ ፕሬሸሩ ስንቀንስ ጌጅ ፕሬሸር እናገኛለን ማለት ጌጅ ፕሬሸር ማለት ኳሱ ውስጥ ያለው አትሞስፌሪክ ፕሬሸር ባይኖረው ያለውን ፕሬሸር እናገኛለን ማለት ነው because gauge pressure is a pressure relative to atmospheric pressure ከአትሞስፌሪክ pressure ጋር relative ስለሆነ therefore positive for pressure above atmospheric pressure and negative for pressure below ምንድነው ከፕሬሸር ጌጅ ከአትሞስፌሪክ pressure ጋር relative ነው ምክንያቱም atmospheric pressure ከሌለ ፕሬሸር ጌጁ እያነሰ ይመጣል ቀንሰን ነው የምናገኘው ከሲስተሙ ቀንሰን ስለምናገኘው ከአትሞስፌሪክ ፕሬሸሩ ጋር ሪሌቲቭ ነው እያለ ነው absolute pressure in fact absolute pressure does not add to pressure in any fluid enclosed in a rigid container this happens because Pascal's principle the total pressure of atmosphere is thus the sum of gauge pressure አሁንም ኳሷን እንሰድና ኳሷ ውስጥ ፕሬሸር አለ የሱ ፕሬሸር ሲደመር ከላይ ያለው ክብደት ወይ ከላይ ያለው የአየር ፕሬሸር ሲደመር አብሶሉት ፕሬሸራችን ቶታል ፕሬሸራችን ይሰጠናል ማለት ነው ምክንያቱም አትሞስፌሪክ ፕሬሸር does not add ውስጥ ያለው ሪጂድ ኮንቴነር ኳስ ውስጥ ያለውን ፕሬሸር አያጠቃልልም this happens በፓስካል ፕሪንሲፕል ምክንያት ነው ማለት ነው the total pressure ወይ ደግሞ አብሶሉት አጠቃላይ ፕሬሸሩን ለማወቅ የጌጁን ፕሬሸር ሲደመር አትሞስፌሪክ ፕሬሸር ስንል እናገኛለን ማለት ነው in most cases the absolute pressure cannot be negative በአብዛኛው አብሶሉት ፕሬሸራችን ሊያንስ አይችልም ምክንያቱም ፍሉዶች መቼም ፑሽ ያደርጉ ነው እንጂ ሳክ የሚያደርግ ፍሉድ የለም ስፔስ ለመቆጣጠር ነው የሚገባው እንጂ ስፔስ ለመውጣት ለመልቀቅ ይሄ ኦስሞሲስ ወይ ብዙ እንትን ላይ የተማርነው ነው ለመቆጣጠር ነው የሚገባው ፍሎ ነው የሚያደርገው so the smallest absolute pressure is zero the smallest በጣም ትንሹ ልንል የምንችለው ዜሮ ነው ይሄን ደግሞ ዜሮ አቴን ለማድረግ ስናቀየረው ማይነስ ፕሬሸር ጌጃችን ማይነስ አትሞስፌሪክ ፕሬሸር መሆን አለበት ማለት ነው ምን ማለት ነው አብሶሉትን ፕሬሸር ለማግኘት ውስጥ ያለው ሲስተም ውስጥ ያለው ፕሬሸር ኔጌቲቭ አትሞስፌሪክ ፕሬሸር መሆን አለበት ማለት ነው ዜሮ አብሶሉት ፕሬሸር አቴን ለማድረግ example a submerged wreck is located 18.3 beneath እንትን ከስር ከውሃ ወለል ስር 18.3 ሜትር ፍሎሪዳ ላይ ተቀምጧል ይላል determine gauge pressure እና determine gauge pressure absolute pressure ስኩባ ዳይቨሩ ላይ ያለውን pressure who is exploring the wreck ሬኩን ላይ የገባ ስኩባ ድራይቨር ላይ ያለው ፕሬሸርን ፈልጉ ማለት ነው note that sea water የውቅያኖስ ውሃ ጨዋማ ነው ጨዋማ ውሃ ማለት ሃይ ዴንሲቲ ይኖራል ማለት ሃይ ዴንሲቲ ትንሽ ነው ልዩነቱ 5 ነው ልዩነቱ ኖርማል ዋተር 1000 ኪሎግራም ፐር ሜትር ስኩዌር ነው ኪዩብ ነው ግን ይሄ ሲ ዋተር 1025 ነው ሰዱ ብሎ ነው ፕሬሸር ጌጃችን መቼም የሚያነባው እታች ያለውን የዋተር ሲስተም ነው ስለዚህ ሮ አለች ሲደመር ጂ አለ ግራቪቲ አለ ሃይቱ 18.8 ነው ፕሬሸር ጌጃችን 183 ኪሎ ፓስካል ይሆናል ፕሬሸር አብሶሉታችን ደግሞ ምንድነው ምን ይሆናል ፕሬሸር ጌጃችን ሲደመር አትሞስፌሪክ ፕሬሸራችን ነው
ፕሬሸር ጌጃችን 183 ኪሎ ፓስካል ነው ሲደመር አትሞስፌሪክ ፕሬሸራችን ጋር እንደምራለን 2.84 ታይምስ 10⁴ ኒውተን ሜትር ስኩዌር ነው 284 ኪሎ ፓስካል ይሰጠናል ማለት ነው